ጤና ይስጥልኝ ተከበራችሁ ተመልካቾቻችን። ከዚህ ከዳይመንድ ሆቴል የዛሬው የጅ ከምዝግጅታችን ተጀምሯል። የኑስ መሐመድ ነኝ፣ አብራችሁን ቆዩ። በዛሬው ዝግጅታችን ደራሲና ገጣሚ ታገል ሰይፉ ጋር በቅርቡ ተልባና አጥር የተሰኘ መጽሐፍ ወረናንተ አድርሷል። እሱም መጽሐፍ አስመልክተን እንዲሁም ደግሞ ከወቅታዊ ጉዳዮች ጋር እያገናኘን አንዳንድ ነገሮችን እናነሳለን። እንደተለመደው ሁሉ አብራችሁን ቆዩ። በቅድሚያ ጤና ክብር ስለተገኘ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። ተማሪ ያለው እኔ አንተን ማቀህ በምስል እና ድምጽ በተቀናባበሩ ግጥሞች ነበርና በዚህ ተነሳ እንግዲህ በርካታ ወጣቶች በእያሉበት ያውቃል ብዬ አስባለሁና እስኪ ከነሱ እንነሳና ከዛ ወደ መጻፍህ እንመጣለን። ያ ጊዜ ምን ይመስል ነበር? በተለይ ደግሞ ግጥምን ወደ ምስል ሁለቱን ለማዋሃድ የሄድክበት መንገድ እንዴት አስተዋውሰዋል? ያው አንተ እንዳልከው አንተ ምታቀኝ ከምስልና ድምጽ በሚቀናበሩት የመዝናኛ ክሊፖች ናቸው፣ ግጥም አይደሉም። እኔ ግጥሞች ቀደም ብሎ ነው የተሰሩት። ከ31 ዓመት በፊት ፍቅር የሚል የግጥም መጽሐፍ ነበረኝ። ከዚያ ቀፎውን አትንኩት ነበረ፣ የሰዶም ፍጻሜ፣ በሚመጣው ሰንበት እነኝህ የግጥም መጽሐፎች አሉ። በየጣልቃው ደግሞ በ89 የጻፍኩት ረጅም ኖቬላ ልብ ወለድ አለ፣ ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ የሚለው አለ፣ ከዚያ ብስጦች ቋጭ አለ። ይሄ ሶስተኛው ኖቭል ነው። በመሀል ደግሞ አምሳ አለቃ ገብሩ የሚል መጽሐፍ አለኝ እና ከዚህ በፊልም ከተቀናባበረው ስራ በፊት በአብዛኛው ሰው ዘንድ የሚታወቀው በእሁድ ጠዋት የሬዲዮ ፕሮግራም የኢትዮጵያ ሬዲዮ በሚቀርበው በአምሳ አለቃ ገብሩ ግጥም ነው። በወቅቱ አዲስ አበባ መስተዳድር ቴሌቪዥን ነበረ የምንሰራው እና አዲስ የፕሮግራም መዋቅር ስንሰራ ሁለት አጫጭር የዶክሜንተሪ ባህሪ ያላቸው ፕሮግራሞች ተከታታይ ሆኑ እና በመሀል እንደ ብሪጅ አንድ ሙዚቃ እንኳ ይግባ የሚል ሀሳብ ሲቀርብ ያን ጊዜ ለኢትዮጵያ ቴሌቪዥን ነው የሚከፍለው መስተዳደሩ እና ያን ሁሉ ብር እየከፈልንም 5 ደቂቃ እናባክንም በሙዚቃ የሚል ነገር መጣ። አይ እንደዛ ከሆነ ብሪጅ ስለሚያስፈልግ በአንድ ደቂቃ የሆነ በምስል የተቀነባበረ አዝናኝ ነገር እንደ ብሪጅ ልስራ ብዬ በአንድ ደቂቃ ውስጥ ነበር መጀመሪያ እያቀናበርኩ የምሰራው። ሰው እየወደደው ሲመጣ 1 ደቂቃ ተጨመረልኝና በ2 ደቂቃ ኢንተርቴይን ለማድረግ የሚሰራ ነው። እንደ ግጥም አይደለም፣ ግጥም አይደለም። ምክንያቱም ግጥም ከውስጥ አፍልቀ ሲፈነዳ የምትጽፈው ነው። እንደዚህ አይነት ግጥሞቼ ቀፎን አትንኩት፣ ፍቅር፣ የሰዶም ፍጻሜ፣ የሚመጣው ሰንበት የሚለው መጽሐፍ ላይ ነው የምታገኘው። በእሁድ ጠዋት የሬዲዮ ዝግጅት ላይ የሀምሳ አለቃ ገብሩን የማያውቃቸው ያለ አይመስለኝም። ታዲያ ዛሬ የታገል ሰይፉ የኛ እንግዳ ሆኗል። ቢሆንም ይለን ይሆን እኛንስ? እስቲ ወደ ታገል ሰይፉ ልምራችሁ። አውደ አመትን በተለይ አዲስ አመትን ሰዎች በተለያየ ሁኔታ ነው የሚያከብሩት። እንቁጣጣሽንና አበባዮሽን በተለያየ ሁኔታ ነው ሰዎች የሚያከብሩት። በዚህ ግጥም ላይ የጠጪዎች አበባዮሽ ምን እንደሚመስል ለማሳየት ነው የጻፍኩት እና ግጥሙን የምናቀርበው በጋራ ነው። እኔ አበባዮሽ ስላችሁ እናንተ የለም ነው የምትሉት። ተስማማችሁ? እና እንዲህ ስላችሁ ታቆማላችሁ፣ ከዚህ አበባዮች ስላችሁ ትቀጥላላችሁ ማለት ነው። የጠጪዎች አበባዮች፣ አበባዮች የለም፣ አበባዮች የለም፣ ባልንጀሮቼ የለም፣ ጠጡ በተራ የለም፣ ፀሐይ ትትሸሽ የለም፣ ጨለማን አፍራ የለም፣ እንኳን ጨለማ የለም፣ ሞትም አይገታኝ የለም፣ እደጅ አድራለሁ የለም፣ ብርድ እስኪመታኝ የለም፣ እደጅ አድሬ የለም፣ ቤቴ ስገባ የለም፣ ይጠብቀኛል የለም፣ ብርድና ሳምባ የለም፣ ብርዴን በሹራብ የለም፣ አባብለው የለም፣ ጠጪውን ልኮ የለም፣ ጎኔን አለው የለም፣ ከጎኔም ጎኔን የለም፣ መተንፈሻዬን የለም፣ ሲጋራን ጥሯት የለም፣ መተከዣዬን የለም፣ እሷም ከሌለች የለም፣ አረቄቱን የለም፣ እንዴት ልቻለው የለም፣ ብቸኝነቱን አወይ ያልጋ ስቃይ ገለል በይ ታመው ይቆዩን ታመው በአመት ሽክኒን ቅመው በቀን ትኩሳት ስመው ታመው ይቆዩን ታመው። እስኪ በቀጥታ ወደ ተልባና ጥጥ እንምጣና የዝግጅቱ ሂደት ምን ይመስላል የሚለው ላይ እናሳ። ምን ያክል ጊዜ ቆየ? በዚህ ሰዓትስ እንድታወጣው ምክንያት የሆነህ ምንድን ነው? በዚህ ሰዓት እንዳወጣው ምክንያት የሆነኝ መጨረሴ ነው መጽሐፉን፣ ሌላ ምንም አይደለም። መጽሐፉን ቆይተዋል ከጀመርኩት 92 ዓ.ም ጀምሮ የተወሰነ ቻፕተር ስጽፍ ሁኔታዎች አልመቻችልኝ ሲቆሙ፣ እሱን ቆሜ ሌላ መጽሐፍ ስጀምር፣ ያንንም አልመችል ሲቆም ደግሞ ሌላ ስጀምር፣ 4፣ 5፣ 6 መጽሐፍ ነው አንድ የምሰራው እና ቀድሞ እንዳለቀ ነው የሚወጣው። አሁን ጊዜው ሆነና
ይሄ ወጣ አወጣጡ ይሄን ይመስላል የመጻፉ እንጂ ታስቦበት አይደለም በዚህ ጊዜ ወጣ ብዬ አይደለም አሁን ብስጦሽ ቋጥቋጣሽ ቆረን ዘመኑን ያሰብኩ በዚህ ዘመን መውጣት አለበት ብዬ ነው ያወጣሁት ይሄኛውን ግን በቃ ስላለቀ ነው ያወጣሁት ጥሩ እንግዲህ መጻፉ ውስጥ ያው በርካታ ነገሮች አሉ አብዛኛው ለአንባቢ ነው የምንተው እኛ ግን ደግሞ እኔም እንደ አንድ አንባቢ ሳነብት ሰማኝ ነገር እንደዚሁ አነሳለሁ ተልባና ጥጥ ላይ በዋናነት ሊተላለፍ የተፈለገው መልእክት ምንድነው በተለይ ደግሞ ከሀገራዊ ጉዳይ ጋር ተገናኝቶ የተፈለገው ነገር ምንድነው ወደሱ ከመግባት በፊት ከሱ በፊት የነበሩት ሁለት ኖቭሎች እኔ ገጣሚ ነኝ ሲጠራኝም ሰው ገጣሚ ታገል ሰይፎ ነው የሚለኝና ግን የሀገሬ ጉዳይ እንደማንኛውም ዜጋ ያሳስበኛል በዚህ ጊዜ ኢትዮጵያ የሆኑ ሀገሩን ማጉዳይ ማያሳስበው የለም ሰው እኔ ደግሞ ሳስብ አንዳንድ ጊዜ ባንድ ግጥም የማይወሰኑ በጣም ትልልቅ ሰፋፊ ችግሮችን ሳይ ግራ ይገባኛል ምን ማድረግ እንዳለብኝ ሌዋታን በዛ ነው የተጻፈው በ1989 የጻፍኩት ብስጦሽ ቋጭቋጣሽ ቆሩን በዛ ነው የተጻፈው ነገር ግን ሁለቱም ላይ የምታየው ነገር ምንድነው ፖለቲካዊ ቀውሶቻችንን በገባኝ መልኩ ነው ለማሳየት የሞከርኩት ተልባና ጥጥጋ ግን ሲመጣ የችግራችን መሰረታዊ ምንጭ ፖለቲካው አይደለም ብዬ ወደ ማሰብ የደረስኩበት እንትን ወይም ሶርቱ ምንጩ እኛው ጋር ነው ያለው ሶሳይቲ ውስጥ ነው ያለው ብዬ በማሰብ የተሰራ ነው ለምሳሌ አንድ ወንጀለኛ ሰው ለአንድ ወንጀለኛ ድርጅት ተቀጥሮ የሰው ቤት ሲያቃጥል ወይም ሲገል ሰማለ በየጊዜው ሶ ያንን አንድ ሰው አንድ ስብእና ይዤ ይሄ ሰውዬ እዚህ ወንጀል ጋር ከመድረሱ በፊት ቢያንስ አምስት አጥሮች ሊያድኑት ይችሉ ነበር ቢያንስ አምስት አጥሮች ከአምስቱ አንዱ ጤናማ ቢሆን ኖሮ ሰውዬው እዚህ ወንጀል ጋር አይገባም የሚል መደምደሚያ ጋር ነው የደረስኩት ቲሙ ይሄንን ነው የሚያሳይ ይሄ በነገር ላይ 92ም 93ም እንደዚህ አይነት ወንጀለኞች ነበሩ ፖለቲካችን ይሄ ፌዴራሊዝም ከመጣ በኋላ ብዙ እንደዚህ አይነት ችግሮች አልፎ አልፎ ይከሰታሉ ሶ ያንን ያያየው እና የጨመረ መጣ ቻፕተሩም የጨመረ መጥቶ አለቀ መጨረሻ ከነኛ አምስት አጥሮች አንዱ ቢዘው አገር ሰላም ይሁን ነበር አንደኛው አጥር ወላጅ ልጆቹን በስርዓት ቢያሳድግ መከባበርን የሰው መብት አለመንካትን ንግግሮችን ችግሮችን ግጭቶችን በውይይት በመመካከር መፍታትን ከልጅነት ጀምሮ ወላጅ ቢያሳድገው ይሄን ሰውዬ ያ አሸባሪው ሰው ይሄድና ግደል ሲሉ አይገልም ወላጅ ሊወጣ የሚችልውን ስላልቻለ የወላጅን አጥር አለፈ ኦኬ ከወላጅ ያመልጥ ከዛ ደግሞ ማህበረሰብ የሚባል አለ ጎረቤት ህፃናት አንዱ ያንዱ ሲነጥቅ አንተረፍ ነውር አይደለም የሰው ነፍስ አትንካ እንደዚህ አድርገ ምን ስለሆንክ ነው የምትመታው እያለ እንትን የሚለው ማህበራችን ይሉኝታችን ስነ ምግባራችን እንደየብሔሩ ደግሞ ስትሄድ የኦሮሞ ባህል የአማራ ባህል የትግራዩ ባህል ምናምን ያለሴ ደግሞ እዛ ደግሞ የማህበረሰብ ባህል አለ እሱ አጥር ሊዘን ይገባ ነበር እሱን ማጥር ዘለለ የሰውዬ አየህ ከዚያ በኋላ ደግሞ ምን አለ ትምህርት ቤት የሚባል አለ መምህራን የሚባሉ አሉ እዛ ደግሞ ስነ ስርዓት ያስተምሩሃል ከተማሪዎች ጋር ባለው ግንኙነት ውስጥ ሊታረቅ ወይም ሊገራ የሚችል ፐርሰናሊቲው ያንንም አምልጦ ወጥቷል የመምህሩንም አጥር ሶስት አልካደ ከዛ ቀጥሮ ሃይማኖት አለ ፈሪያ እግዚአብሔር ፈሪያ አላህ አዎ ከዛ እግዚአብሔርን መፍራት አትግደል የሚል የባለንጀራህን እንደራስህ ውደድ የሚል ቀኝን ሲመቱ ግራህን ስጥ እንጂ ግብግብ አትቅ እስከ ማለት የሚደርስ አትስረቅ የሚል ያ አጥር ያም አጥር ልክ አልነበረም ማለት ነው ያንንም አጥር አለፈ ከዛ ይሄን ሁሉ አጥር አልፎ አንድ ደግሞ ኃይለኛ አጥር አለ ህግ የሚባል አጥር አለ ይሄን ሁሉ አልፎ ለመግደል ቢፈልግ የሰው ቤት ለማፍረስ ቢፈልግ እንዴ እታሰራለሁ ፖሊስ ይዘኛል እስር ፍርድ ቤት ያቀርበኛል እንዳይል ይሄንንም አጥር ከመጤፍ እንዳይቆጥር ሆኗል ይሄ ሰው ማለት ነው ሶ አገሬ ነውጥ ውስጥ የገባችው ከአምስቱ ትልልቅ አጥሮች አንዱ የሚዘው ትውልድ ስላጣን ነው የት ጋር ነው የወደቅነው ካል አምስት ጊዜ ወድቃለች አብዛኛው ሰው መንገድ ላይም ችግር ሲገጥመው ወይም ይሁን ነገር ሲሰማ አቤት ይሄ ዘመን እያለ ነው የሚያልፈው ወይ ይሄ ጊዜ እያለ ነው የሚያልፈው እንጂ እዛ ጊዜ ላይ ያደረሱት ነገሮች መለስ ብሎ የማየትና ኃላፊነት የሞሰር ነገር ክርተት እንዳለ በደንብ አንተ ማስቀምጠዋል ብዙ የተነቃቀሉ እንግዲህ አጥሮች አሉ አምስቶችን የጠቀስካቸው ደግሞ በየአካባቢው ስንሄድ ደግሞ ብዙ ሊሆኑ ይችላሉና እነዛ ነገሮች አሁን ለደረስንበት ሀገራዊ አጠቃላይ ሁኔታ
በደንብ መስታወትም ማለፍናቸውና እነዚህን አጥሮች አሁን እንዴት አድርገን ነው እስኪ መመለስ ምን ይችላል እንዴት መትከል እንችላለን አሁን ከዚህ በኋላ ማለት ነው እንግዲህ ሰው በወደቀበት መንገድ ነው የሚመለሰው ይሄ መንገድ ልክ አይደለም ብለ የሄድክበት መንገድ መጥፎ ከሆነ መቀየራችን ሌላ መንገድ እንደገና ወደ በመጣበት መንገድ ነው የምትመለሰው ማለት ነው አሁን ሁሉም ቀደም እንዳልኩ ደርብ ይመልሽ እንደሆነ አላቀም ይሄንን ነው ማረግ ያለብን ሁሉም የየራሱን ይወጣል እስነጹ ሰው ከሆነን ህፃናት ላይ መስራት አለብን ከስር ጀምሮ አሁን እኔ እስከሚገባኝ ድረስ ከ27 አመት በፊት የተበላሸውን ትውልድ ከእንግዲህ በእነኚህ መንገድ ለመለወጥ ይቻላል ብያላምን ምናልባት ሃይማኖት በተአምር ይሄን ትውልድ ሊለውጠው ይችላል አለበለዚያ ህግ ነው ሌሎቹን አጥሮች አልፈናል በህግ ስራ ታስይዘዋል 30 40 አመት ይሞላዋል ከዚያ በኢሃፓ ጊዜ አቤት ድሮ እንደዚህ እናረግ ነበር ምናምን እንደሚለው ትውልድ አቤት ያኔ ቤትና ቃጥል ነበር አሁንማ ልጆች ወልደን ምናምን ይላል ከዛ ጨዋታ ይወጣል እንደዚህ ነው የሚሆነው አሁን እኛ ምን ድረው መስራት ያለብን የሚቀጥለው ጽንፍ ላይ ይሄ እንዳይገባ ነው አሁን ብዙ ትኩረት መደረግ አለበት ይሄ ማስበው አሁን 7 አመት የሆነው ልጅ አሁን 8 አመት የሆነው ልጅ አሁን 12 አመት የሆነው ልጅ እንዴት ነው የሚያስበው የሚለው ላይ አትሊስት ይሄኛውን ዘመን እንደምን እንለፈው በህግም በተአምርም እንለፍ ከዚህ በኋላ ግን ይሄ ትውልድ እንዳይፈጠር እነኚህ ቤት የሚያቃጥሉት ልጆች እነኚህ ነፍስ የሚያጠፉት ልጆች ከነሱ በታች ላሉት ህፃናት ሄሮ እንዳይሆኑ መቻድገኔም ቤት አቃጠልኩ መቻድገኔም ሰው በወጋው የሚል ትውልድ እንዳንፈጥር አሁን መስራት ያለብንን ሁሉ በየቋንቋው በየክልሉ በየብሔሩ በየሃይማኖቱ በየሙያው ያን ሲወጣ አትሊስት የሚቀጥለው ማዳን እንችላለን እኔው ለዚህ ነው እኔ ኢትዮጵያ ልጆች ፕሮግራም ላይ ተረታ ነባለው በየሳምንቱ ተከፍሎኛ አይደለም ብቻ ከፍዬ ነው ምለው ሁሉ ጊዜ እንደምለው ያን ምናረገው ትውልዱን አሁን ነው መቅረጽ ያለብን የሚቀጥለውን አደጋ ምክንያቱም ላለፉት 27 አመታት የተተወው ትውልድ ነው ለማንም ወንጀለኛ የተተወው ትውልድ ነው ይሄን አደጋ የፈጠረው ብዬ አምናለሁ ያሳዝኑኛል አሁን ዛሬ ቤት የሚያቃጥሉት ምናምን እነሱን ይዘ በህግ ልታስረው ግን ያሳዝን ምን ሰጠናቸው የመግሰው እኮ የበላውን ነው የሚመስለው አዎ ዞሮ ዞሮ ተጠያቂው ለነኚህ ሁሉ ልጆች እንዲመሆን ዛሬ ቤቴ ተቃጠለ ማለት ማን ነው ተጠያቂው ቃል እኛው ነን ከ27 አመት በፊት እነኚህ ልጆች ያስተምር የነበረው መምህር ነው ምን ሰርቷል ነገር ሲበላሽ ተባባሪ አልነበሩም ወይ መርዝ የሆነ ዘርን ከዘር የሚያፋጅ ነገር ሲሰራጭ መምህራን ተባባሪ አልነበርንም ወይ ብለው ቆም ብለው ራሳቸውን ማለት ምን አተረፈን ሃይማኖት አባቶች ምን እንሰራ ነበር ገንዘብ ያሳደድን ነው የነበር ነው ወይስ ለትውልዱ ሞራል ስንጨነቅ ነበር በየሰንበት ትምህርት ቤቱ ምን እየተማሩ ነበር ልጆች እዚ ላይ ነው ወላጆች የበዚህ ሁሉ ነጥብ ልጆቻቸው ምን እያስተማሩ ነበር በልጆቻቸው ፊት ምንድን ነበር ያወሩ የነበረው ይሄንን ቆም ብሎ ያዩ ወደ ኋላ የሆነውን ያያየን ሁሉም ከራሱ ጋር እርቅ ማረግ ወደ መልካሙ ሐሳብ ወደ ፈጣሪው ሐሳብ ወደ መልካሙ ሐሳብ ወደ ሰለጠነው ሐሳብ መመለስ አለበት ያን ደሞ ለማረብ ሁሉ ነው ድርሻ ያለበት እንጂ አሁን በየትኛውም የፖለቲካ ድርጅት ላይ ማላከክ የሚያዋጣ አይመስለኝም ከመንግስት ጀምሮ እኛ ሁላችንም መምህሩ ወላጁ ሃይማኖት አባቱ ህብረተሰቡ የራሱን ቢወጣ ቤት የሚያቃጥለውን ትውልድ ሊመለምል የመጣው የፖለቲካ ድርጅት ወይም ሽብርተኛ ድርጅት ሰው ያጣ ነበር ስለዚህ እንትን ሽብርተኛ ድርጅት እንትና ሽብርተኛ ከመአለት ሽብርተኛውን ድርጅት ባዶ ልናስቀር ስንችል የቤት ስራችንን አልተወጣንም ያን ሲወጣ ለውጥ ይመጣል ብዬ አምናለሁ እኔ እንግዲህ መጽሐፉ ላይ ከመናያቸው ነገሮች እኔ ካየኋቸው ነገሮች አንጻር ምናልባት እንግዲህ የስነ ጽሁፍ መጽሐፍ ነው በዚህ ሰዓት ደግሞ ወጥ የሆነ የስነ ጽሁፍ መጽሐፍ ተማኝት ሚናፍቀን ነው ሁላችንምና ከዚህ አንጻር አየኋቸው አንዳንድ ቴክኒኮች አሉ ለምሳሌ በዚህ በፍንገጣ በኩል አንዳንድ ቦታዎች ላይ እንዳይሰሙ የፈለካቸውን ቃላት በመስመር በነጠጣ የምታርፍበት መንገድ አለ እንዲሁም ደግሞ ቃላትን ቦታ ቀየራና ስርገት በሚባለው ቴክኒክ ታቡ የሆኑ ወይም ደግሞ ጸያፍ የሆኑ ቃላትን መጽሐፍ ላይ አስቀምጦ ለወደፊት ትውልድ እንዳይተላለፉ ማድረግ ላይ የበኩልህን አስተዋጽኦ ተወጣልና እነዚህ ነገሮች እንዴት አሰብካቸው አዎ እኔ እነዚህ አሁን ጸያፍ ተብሎ የሚጠሩት ወይም ደግሞ እኛ ጸያፍ ምንላቸው አንዳንድ የስነ ጽሁፍ ጓደኞች ደግሞ ይሄ አካፋና አካፋ ማለት አለብን የሆነው እንደሆነ ነው መጻፍ አለበት የሚሉ አሉ ያ የነሱን አስተሳሰብ በራሳቸው አከብራለሁ እኔ ግን አልቀበለውም ምክንያቱም ለምሳሌ እነኚህ ተብረተሰቡ ብቻ ሳይሆን በመላው ዓለምም ነው እኔ የተለጠነውን ሰው ቢሆን ከአንድ ከሚስቱ ጋራ ሊተኛ ሲል በር ቆልፎ ነው
በር ቆልፎ ነው የፈለገ። ስለዚህ እኔ ስጽፈው የተቆለፈውን በር ከፍቻ አልገባም ብዬ አምናለሁ። ከገባሁ በጣም አርቲስቲክ በሆነና ሰውየው ይጋረደው የፈለገውን ያክል ተጠንቅቄ መጻፍ አለብኝ ብዬ አምናለሁ። ጥቅሙን ብዙ አይታየኝም። ይሄን ስለ ሌሎቹ መቃወም ሳይሆን የኔ ምርጫ ይሄ ነው የኔ ምርጫ። ስለዚህ ነው እዚህ መጻፍ ላይ እንደዚህ ያሉ ነገሮችን በተቻለ ይመጣን እንትን ለማድረግ የሞከርኩት። እስኪ ደግሞ ስለ አርስቱም ማንሳልኝ ተለባና ጥጥ የሚል ሲያመይ ሰጥተዋል። መጻፉንም ስናነብ እንግዲህ አሁን ረጅም ልቦለድ ነው አጭር ልቦለድ ነው ምን መድቦ የሚለው ነገር ያው የሁለት ዘውግ ብዙ ጊዜ አከራካሪ ነው። ከምን አንጻር ነው ረጅም ነው ከምን አንጻር ነው አጭር ነው? በራሱ አንዳንዶቹ ከቃላት ዘት አንጻር አንሳሉ ደግሞ አንዳንዶቹ ታሪኩንም ይመዝናሉና መቸቱን የሚያዩ አካላት አሉ። ከዛ አንጻር ከአርሱ ጀምርና ተለባና ጥጥ ማንሳት ካልተፈለገ እንተዋለን። ላምባብ የምንተው ነገር እንዳለው ነው። ማንሳት ካስፈለገ ግን ብናነሳውና የመጻፉንስ ቅርጹን ይዘትንስ የመጻፉን ቅርጽ በተመለከተ አንተ የስነ ጽሑፍ ተማሪ ነህ፣ አንተና መምህራኖቹ የምትወያዩበት ነው የሚሻለው። እኔ እርሱን በተመለከተ ግን ብናገር ብዙ ችግር ላይኖረው ይችላል። ተልባና ጥጥ ያልኩት እንግዲህ በእኛ ሀገር ባህል በተለይ በኦርቶዶክስ ተልባ የጾም ምግብ ነው እና ለመንፈሳዊነት ቅርብ ነው። ሰው ጾም ውስጥ ሲሆን ስጋ ሰውነቱን ከስጋ ከቅባት አርቆ ለእግዚአብሔር ራሱን በሚያዋርድበት ጊዜ የሚመገበው ምግብ ነው ተልባ። አንዳንድ ቦታ ደግሞ ስሰማ ኢቭን ተልባ በልቶ የመጣ ሰው ጠንቋይ ቤት መንፈሱ ይቆጣል የሚባል ነገር ሰምቼ አውቃለሁ። እና ሰው ለመንፈሳዊ ነገር ይቀርባል። ተልባ የመንፈሳዊነት ምሳሌ ነው። ጥጥ ደግሞ ጋቢ ነው፣ ፍራሽ ነው፣ ምቾት ነው፣ ዓለም ነው። ሰው ተልባና ጥጥ ስል መንፈሳዊነትና ስጋዊነት መካከል ያለውን ቅራኔ የሚወክል ርዕስ ስለሆነ እኛ ኢትዮጵያውያን ደግሞ በሁለቱ መካከል ነው። ፈሪሃ እግዚአብሔር አለን፣ ፈሪሃ አላህ አለን። 90% በላይ እግዚአብሔርን የሚፈራ ፈጣሪውን የሚፈራ ህዝብ ያለበት ሀገር ነው። ሰው በየመስሪያ ቤቱ በጉቦ የሚያማርርህ ጉቦ ስጠኝ እያለ ጉቦ ካልተቀበልክ እያለ የሚያማርርህ የሚዘርፍህ የሚያወናብድህ ቀን ጠብቆ ካልገደልኩ የሚልህ ካላፈናቀልኩ የሚልህ እሱ በአንድም በሌላ መልኩ የአንድ ሃይማኖት ተከታይ ነው። ብትጠይቀው እግዚአብሔርን ታምና? አዎ እግዚአብሔርን አምናለሁ፣ አላህን አምናለሁ ይልሃል። ሰው እግዚአብሔርን አምኖ እንዴት ጉቦ ይሰጣል? እንዴት ጉቦ ይቀበላል? እንዴት ሰው ይገላል? እንዴት ሰው ያፈናቅላል? ይሄ ነው ለኔ ቅራ ነው። ስለዚህ ስጋና መንፈስ የተቀላቀሉበት በእርግጥ እናምናለን ወይ? ያንን ቅራኔ እንትን ለማድረግ ነው ያ ተልባና ጥጥ ያልኩት። አንዳንድ መጽሐፍት በተለይ ጠንካራ መልክ ያላቸው መጽሐፍት ወደ ማህበረሰቡ ሲደርሱ በራሱ የራሳችን ጥንካሬም ፈተና ውስጥም የሚያስገቡ ብዙ ነገሮች አሉና ሌዋታንን በተመለከተ አንድ ሚዲያ ጋር ቃለ መጠይቅ ስታደርግ የሰማሁት ነገር ነበረ። ከታተመ በኋላ አብዛኛው ስርጭት የት እንደገባ ብለህ ያነሳው ነገር ነበርና ይህ ጉዳይ በቀጥታ ከጋሽ ደበበ እሸቱም ጋር እንደዚሁ እሱም መጽሐፍ የባህሩ በርሜል የሚመጽሐፉ እንደታተመ እንደዚሁ ወደ 5 ኮፒ ገደማ ይመስለኛል እንደታተመ መጽሐፉ አለቀ ይባላል በየቦታው ሲፈለግ እና ሂዶ በየቦታው ሲያጠራ ያገኘው ምላሽ ምንድን ነው? አንዳንድ ሰዎች የመጡ 500 400 እየገዙ እንትን አሉት ደበቁት እንዳይሸጥ እንዳይካፈል አደረጉት። ይሄን ነው መጨረሻ ያደረስኩበት ብሎ አስቀምጣልና አንተ ስምንት ገምታለህ በዚህ ጉዳይ ላይ? እኔ የጋሽ ደፔን ያህል እንኳን መገመት አልችልም፣ ምክንያቱም ምን እንደሆነ አላውቅም። ግን መጽሐፉ ወጥቷል፣ ገበያ ላይ የለ። አሁን በቅርብ አንድ ሰው 4 ኮፒ ከየት እንደሆነ 4 ወይ 5 ኮፒ አግኝቶ ሰጥቶ ለተወሰኑ ሰዎች ሰጥቶ 1 ኮፒ ለራሴ አስቀረው። ኢትዮጵያ ውስጥ እንደዚህ ያለ ነገር ለምን እንደሚሆን የሚያውቁ ሰዎች አንድ ቀን ሲመቻቸው ይጽፉልን ወይም ይነግሩን ይሆናል እንጂ አዎ እኔ አሁን ጋሽ ደቤ ሄዷል፣ እንደውም አውቋል፣ የተወሰነ ነገር ጠይቋል። እኔ አልጠየቅኩም፣ መጥፋቱን ብቻ ነው ያየሁት። አላቅም ያሳተመልኝ ሰውዬ ምንድን ነው ያለኝ፣ በሶስት ወር ውስጥ መጽሐፉ ቶሎ ስላልሄደ ለሆነ ሰው ሙሉ ይሸጨዋለሁ አለኝ። ያ የሆነ ሰው ከዚያ በኋላ ምን ያርገው ምን ያርገው አላቅም። ሙሉውን ግን ያሳተመው ሰውዬ ሙሉውን ለሰንበዲ እንደሸጠው ነግሮኛል። ያ ሰንበዲ ከዚያ በኋላ ምን አደረገው መጽሐፌ የማውቀው ነገር የለም። በ1989 ነው የወጣው።
እኔ ከስራ ታግጀበታለሁ ብዙ ነገር አጥቼበታለሁ ያ ሆኖ ቢነበብ ጥሩ ነው እኔም ሳይ ወይ መጻፉ ሳይታይ እንደዛ ሆኖ ይቀረ መጻፍ ነው ወደፊት ግን ይታተማል ብዬ አስባለሁ ወደ ድርሰቱ ዓለም ወይም ስነ ጽሁፍ የጀመርክበት ወደ ኋላ መለስ ብለን ስናይ በጣም ረጅም ጊዜ ነው ማለት እንችላለን ኢትዮጵያ ውስጥ የነበረው አንጋፋ የስነ ጽሁፍ ባለሙያዎችም እናቃቸው በስም ስመጥር የሆኑ ካንተ ጋር ጓደኛም የነበረው አብራችሁም ያሳለፋችሁ ብዙ ተጣሚ ያላችሁ ናችሁ ይሄዱም አሉ እስካሁን ድረስ ያሉም አሉ በወጣትም እንላቸው እስካሁን ድረስ እንዳንተ ማይን ጻፎች አሉና እንግዲህ ያው ይሄ መዝናኛ ዝግጅትም እንደመሆኑ አንዳንድ ነገሮች እንደዚህ ብናነሳቸው መቼም ባሁን ሰዓት ስለና ያሙሉ የመስማት ያስደስታል ስለነ ሰባት መስማት ያስደስታል ሴሎችም ጻፎች መስማት ያስፈልጋል መስማት ያስደስታልና እንደው አንዳንድ ነገሮችን ብትለን በዚህ አጋጣሚ አንድ ቢሮ ውስጥም እስከ መስራት ደርሳችኋልና በዚህ አጋጣሚ ነው ብየነ ማሰበው አንዳንድ ነገሮች እንዲወጡ ምክንያት የሚሆነው በእኛ ዘመን በጣም ብዙ የተለያዩ ሰዎች አሉ እኔ አውግቸው ተረፈና ሙልጌታ ተስፋዬ ወይም እናንተ አያሙሄ የምትሉት እሱ ጋር ከሶስት አመት በላይ አንድ ቢሮ ነበር የነበር ነው አባባ አዲስ ጋር ብዙ ጊዜ ይመጣሉ እንደውም የጀርባ ስቴት ለኔ መጻፍ ብቻ ነው የጻፉት ከፎናት እንኳን ላይ ከሳቸው ብዙ ነገር ተምሬያለሁ እድሜ ለኢንጂነር ታደለ ብጡል ከከበደ ሚካኤል ጋራ ጥሩ ጊዜ አሳልፌያለሁ አሁን አባባ አዲስ እና ከከበደ ሚካኤል ጋር ያሳለፍኩት ጊዜ ምን እንዳስተማረኝ ብነግር ፍቅር እስከ መቃብርን ያህል መጻፍ ጽፈው ተረት ተረት የመሰረት የሚል ለህፃናት ጽፈዋል አዲስ አለማየሁ ከበደ ሚካኤል ያን ሁሉ የቅኔ ውበት አጅጎድጉደውልን ደግሞ ለህፃናት በጣም ብዙ ተረቶች ይጽፉ ነበር ሁለቱም ውስጥ ያየሁት ነገር ህፃናት ላይ የማትሰራ አገር በህፃናት ንባብ ላይ የማትሰራ አገር መጨረሻ እንደምትጠፋ ነው የሚያምኑት ሁለቱ አደጋ እንደሆነ ስለዚህ ትልልቅ ደራሲዎች ሁሉ ህፃናት ጋር መስራት አለባቸው የሚል ነገር ስለነበራቸው ያንን ትምርት ቀስም ያለው አሁን ብዙ የተረት መጻፍቶችን ለልጆች አሁን የመጀመሪያውን የተረት መጻፍቶችን ባለፈው ክረምት ላይ አውጥቻለሁ ሁለተኛውን እንግዲህ እግዚአብሔር ቢፈቅድና ብንኖር ደግሞ የሚቀጥለው ክረምት ላይ አውጣለሁ ብያለሁ ያንን ትምርት ከነሱ ቀስም ያለው ሌሎቹም ጋር እንዲሁ የየራሳቸውን ብዙ ትልልቅ ነገሮችን ተምር ደበበ ሰይፉ ጋሽ ደቤ ለኔ በጣም ትልቅ ሰው የመጀመሪያው ፍቅር የሚለው መጻፍ እንዲታተም የጋሽ ደብ ያስተዋጽኦ በጣም ትልቅ ነው ከአቶ አበራ ለማ ጋር አማር ኖ ጋሽ ደብ ጋር ቤቱ ብዙ ጊዜ ሄድ ነበር ግጥሞቼን ኢንካሬጅ ያረገ በቃ በዚህ ድሜ ማሳተም እችላለሁ ደራሲ ነኝ የሚለውን መንፈስ የፈጠረብኝ ጋሽ ደብ ነው ደራሲ አማባር ትልልቅ ስብሰባዎች ላይ ከትልልቅ ደራሲዎች ጋር ግጥሞች እንዳቀርብ ይጋብዘኛል ከዚያ በኋላ ደግሞ ፍቃድ ያዘዘ አዲስ አበባ ዩኒቨርሲቲ መምህራን ላውንጅ ስብሰባ ላይ ግጥም እንዳቀርብ ዶክተር ፍቃድ በጣም ከረጅ ያረጉኝ ነበር ተስፋዬ ገሰሰ ደረጀ ገብሬ ያን ጊዜ የነበሩ ብዙ ትልልቅ ሰዎች ከጎኔ ነበሩ እድለኛ ነበሩ ያንን ሚስ አላረኩም ያንን ጊዜን እንዴት እንደማሳልፍ በተለይ አባባ አዲስ ጋር አንድ የስነ ጽሁፍ ሰው የአገሩን ፖለቲካ በጥልቀት ማወቅ አለበት መንፈሳዊውን ዓለም በጥልቀት ማወቅ አለበት የህብረተሰቡን ሳይኮሎጂ በጥልቀት ማወቅ አለበት ሁሉም መጻፍ ማንበብ ስለ ሁሉም ሰፊ ዕውቀት ካልያዘ ሙሉን ያገሪቱን መርክ ሊያሳይ አይችልም የሚለውን ትልቅ ትምህርት የሰጡኝ አባባ አዲስ ናቸው ከበደ ሚካኤል ጋር ደግሞ ህፃናት ላይ የሚለው ላይ ደግሞ የበለጠ ብዙ እንትን አድርጋለሁ በተለይ ከከበደ ሚካኤል ጀርባ የሚገርመኝ የግርማይ ጃንሆይ ከፍተኛ ክትትል አለ ደራሲዎች ህፃናት ላይ እንዲሰሩ አሁን እኔ ቤቴ ከዛሬ 74 አመት በፊት የታተሙ የህፃናት መጻሕፍት አሉ። ግርማዊ ጃንሆይ በጣም የሚገርመኝ ባህሪያቸው የትምህርት ሚኒስትር ነበሩ። ምናልባት በአፍሪካ ውስጥ ትምህርት ሚኒስትርን እኔ ነኝ የምመራው የሚሉ መሪ እሳቸው ብቻ ይመስሉኛል አላቅም ጥናት አላካሄድኩም። ብዙዎቹ መሪዎቻችን የጦር ኃይሎች ጠቅላይ አዛዥ ወታደሩን ነው ደርበው የሚይዙት። እሳቸው ግን የትምህርት ሚኒስትርም ናቸው። ትምህርት ሚኒስቴርን በቅርበት ነው የሚከታተሉት። የሚገርመው አርብ አርብ ሁሌ ከከበደ ሚካኤል ቤት እንደማይጠፋቸው ተው ይመጡ ያወራሉ ኢንካሬጅ ያረጋቸዋል። ከበደ ሚካኤል ያለማቋረጥ ህፃናት ላይ ሰርተዋል እና ያ ህፃናት ላይ መስራት ያ በከበደ ሚካኤል ያደገ ትውልድ ነው። ከዚያ በኋላ ለሀገሩ የሚቆረቆረው የኛ አያቶች የኔ አባት ሀገሩን የሚወድበትን ዘር በከበደ ሚካኤል ግጥሞች ነው። ፋኖስና ብርጭቆ መለያየት እንዴት ክፉ እንደሆነ ክቡር ጠቅላይ ሚኒስትራችን በቅርብ እንኳን ተቀሰውታል። ፋኖስና ብርጭቆ ፋኖስና ብርጭቆን አባቴ ተማረበት በቃሉ የሚያቀው ግጥም ነው። ያ እንደዛ አይነት ትራውት ላለፉት 27 አመታት ሌላ ከበደ ሚካኤል ፈጥረን ቢሆን ሌላ አዲስ አለማየሁ ልጆች ላይ የሚሰራ ፈጥረን ቢሆን
መንግስት ህፃናት ላይ እንዲሰሩ ኢንካሬጅ አርጎ ቢሆን አሁን ያለው ነውጥ አይመጣም። እንግዲህ ተመካክሶቻችን ቆይታ ያደረግን የምንገኘው ከደራሽና ገጣሚ ታገል ሰይፉ ጋር ነው። ተልባና ጥይተኛ መጻፉን መጻፋት ምክቶ ነው። እንግዲህኛም ከእናንተ ጋር ቆይታ ያደረግን የምንገኘው ቀደም ሲል በረካታ ነገሮችን ለመጻፉ አስተናል። አሁን እንግዲህ 90ኛ መጻፈህ መሆኑ ነው። እድሜ 50 ይደረሳ አይመስለኝም፣ ገና 40ዎቹ ግማሽ ገደማ ነው። 9 መጻፍ ማለት እንግዲህ በጣም ጥሩ ምንለው ነው። ምክንያቱም ከያዙት ይዘትም አንጻር ከሚያስተላልፉት መልእክትም አንጻር በጣም ጠቃሚ ናቸው ብዬ ነው በግሌ የማስበውና መጽሐፉ ከወጣ በኋላ ምን አይነት ግብረ መልስ ነው ያገኘኸው? መጽሐፉን አስመልክቶስ በቀጣይ ሁሉ ጋር እንዲደርስ አንባቢ ጋር እንዲደርስ ምን አይነት ስራዎች እንሰራለን? እስጦሽ ቋጭ ቋጣሽ ቆርን ያነበቡ ሰዎች በጣም ከበድ አለ ምናምን ብለው ነበር። እዚህኛው ላይ ግን በጣም ተመችቷቸው፣ ልክ እንደ ጥጡ ተመችቷቸው፣ የጥጥ ፍራሽ ላይ እንደመተኛ ተመችቷቸው ነው ያነበቡት። ቀላል ነው ቋንቋው። በጣም ግጭቱ ኮንፍሊክቱን በጣም ያደንቁታል። እኔ ግን ለአንባቢዎች በተለይ የምመክረው ጥሩ ሊሆን ይችላል እሱ፣ ግን ዋናው ሀገሬ ያለችበትን ችግር ተረዱልኝ። መጽሐፉን ሲያነቡ በቃ ስለ ሀገራቸው ስለ አካባቢያቸው እያሰቡ አንብበው እኔስ ይህንን በሽታ በዚህ መጽሐፍ የተገለጸውን ህመም ወደ ትውልዱ ላለማስተላለፍ ምን ላድርግ? አትሊስት ወደ ልጆቻችን እንዳያልፍ። ምክንያቱም አንድ የኤችአይቪ በጣም የተስፋፋ ሰሞን የሚባል ነገር አለ። ቫይረሱን ወደ ጽንሱ እንዳይተላለፍ ጥንቃቄ ማድረግ። ኦልሬዲ ሰውየው ተይዟል ወደ ጽንሱ። አትሊስት ቢያንስ ወደሚቀጥለው ጄኔሬሽን እንዳይተላለፍ አሁን የተሰቃየንበት በሽታ ለልጆቻችን ቤት ብናወርስ ንብረት ብናቆይ የሚያወድም ትውልድ እንደሚፈጠር ካለፉት ኤክስፒሪየንስ አይተናል። ስለዚህ የተሻለ ሶሳይቲ ለመፍጠር ምድራችን ምን አይነት ችግር ላይ ነው ያለችው የሚለውን ከዚህ መጽሐፍ ተረድተው ሁሉም የበኩሉን አስተዋጽኦ ለማድረግ ጥረት ቢያደርግ ይህንን ነው የማስተላልፈው መልእክት። እንደዚህ ሲያነቡልኝ ነው ደስ የሚለኝ። እሺ፣ እዚህ ድረስ ተገኝተህ ከእጅ ከምን ተመልካቾቻችን ጋር ቆይታ ስላደረግ ከልብ አመሰግናለሁ። እኔም አንተንም ካሜራማኖቹንም ኢትዮጵያ ቴሌቪዥንንም ያደግኩበት ቤት ነው ከህፃንነቴ፣ ሁሉንም አመሰግናለሁ። እናመሰግናለን። ተመልካቾቻችን እንግዲህ ተልባና ጥጥ የተሰኘ መጽሐፉን አስመልክቶ ከደራሲና ገጣሚ ታገል ሰይፉ ጋር ያደረግነው የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። ስለተከታተላችሁ ከልብ እናመሰግናለን። ይህንን ቀረጻ ስናደርግ የተባበሩንን ዳይመንድ ሆቴልና እንዲሁም ደግሞ ሁሌም ከእናንተ ፊት አምሬ እንድቀርብ የሚያደርገኝን ክላሲክ ስታይልን ከልብ እያመሰገንኩኝ የዛሬው ዝግጅት በዚህ ቋጨው። ቻው ቻው።